ጤና ይስጥልኝ፣ እንዴት ናችሁ? ሰላም ናችሁ ወይ? እንኳን ወደ እኔ ቻናል በሰላም መጣችሁ። ዛሬ እንግዲህ ይዤላችሁ የመጣሁት የፈላፈል አሰራር ነው። የአረቦች ምግብ ነው። በጣም ቀላል ነው አሰራሩም፣ ጊዜም አይፈጅም እና ተከታተሉኝ እንዴት እንደምሰራ። በመጀመሪያ እዚህ ጋር ያሉኝን ነገሮች እገልጻለሁ። ሽምብራ ነው የምታዩት፣ ሽምብራ ዱቤ ብለን የምንጠራው። ትናንትና ማታ አጥቤ ዘፍዝፌ አሳድሬው ነው እዚህ ጋር አሁን የምታዩት። ውሃውን ደፍቼው ማለት ነው። እንደዛ ነው መሆን ያለበት። ኮሪያንደር ወይም የድንብላል ቅጠል አለኝ። ቀይ ሽንኩርትና ነጭ ሽንኩርት አንድ ላይ አድርጌው ነው እዚህ ጋር የምታዩት። ባሮ ሽንኩርት አለኝ። ፐርሲል አለኝ። መጠኑን እንግዲህ እኔ በአይኔ ነው ሁሉንም ነገር ያደረግኩት። ጨው አለኝ። ብላክ ፔፐር አለኝ ወይም ጥቁር ቅመም፣ ቤኪንግ ሶዳ እና ኮሪያንደር ፓውደሩ አለኝ። ከሙን ይጨመራል እዚህ አሰራር ላይ፣ ግን እኔ ከሙን ስለማልወድ ነው ያልተጠቀምኩት። የምትወዱ ሰዎች መጠቀም ትችላላችሁ። ከዛ አሁን ሁሉንም ነገር የሽንኩርት መፍጫ ውስጥ አድርገውና አሳያችኋለሁ ማለት ነው ቀጥዬ የምሰራው። አሁን እንደምታዩት መፍጫ ውስጥ አድርጌዋለሁ፣ ሽንኩርቱን፣ ነጭ ሽንኩርቱን፣ ፐርሲሉን፣ ኮሪያንደሩን፣ ሽምብራውን ማለት ነው፣ እርጥብ ነገሮቹን በአጠቃላይ። ከዛ እፈጨዋለሁ ማለት ነው። በደንብ መፈጨት አለበት እያያችሁት። ደረቅ አይሆንም በነገራችን ላይ፣ ግን ድርቅ ካለባችሁ ትንሽ ውሃ ጠብ ማድረግ ትችላላችሁ። የእኔ ግን ስላልሆነ ውሃ ምንም ጠብ አላደረግኩ፣ ምንም የጨመርኩትም ነገር የለም። አሁን እንደዚህ ከተፈጨልኝ በኋላ እቃዬ ውስጥ እንደምታይ ትገለብጥና ሁሉንም ቅመሞቹን እጨምራለሁ ማለት ነው። ቅድም ደግሞ ያልነገርኳችሁ አንዳንዴ ሲሰራ ሰሊጥም ይጨመራል። እኔ ሰሊጥ ስለሌለኝ አላደረግኩበትም። ቢኖርም ባይኖርም ለእኔ ችግር የለውም፣ ግን የምትፈልጉ ሰዎች ካላችሁ መጨመር ትችላላችሁ። ከዛ እንዲህ እንደምታዩት በማንኪያ ትንሽ ከቀላቀልኩት በኋላ ያው ጓንት አድርጌያለሁ፣ በእጄ ነው እንደዚህ በደንብ እንዲዋሃድልኝ ስለምፈልግ ጨውም ሁሉም ነገር በደንብ ካዋሃድኩኝ በኋላ በእጄ አድበለብላለሁ ማለት ነው። መጀመሪያ ልክ እንዲህ ስትነኩት በጣም በቃ የሚድበለበል አይመስልም፣ የሆነ እርጥብ ያለ ነገር ይመስላል። ግን በደንብ እንደዚህ ጊዜ ወስዳችሁ ማድበልበል ትችላላችሁ። ለምን አንዳንዴ ዱቄት የሚጨምሩ ሰዎች አሉ። ዱቄት ሲጨመር ጣዕሙ በጣም ይለያል እና ዱቄት አትጨምሩ፣ እንዲሁ በራሱ ማድበልበል ትችላላችሁ። እንደዚህ አይነት እኔ እንዲህ ሁለት ወጥቶልኛል ማለት ነው፣ ሁለት ሳህን። ቀጣዩ ስራ እንግዲህ መጥበስ ነው የሚሆነው። ዘይቴን እያጋልኩኝ ነው። ከዛ ስጠብስ ደግሞ አሳያችኋለሁ። እንደምታዩት ዘይቱ ግሎልኛል። በመቀጠል ያድበለበልኳቸውን ኳሶች እጨምራለሁ ማለት ነው። ስትጨምሩ በጣም በጥንቃቄ መሆን አለበት። ዘይቱ በጣም የጋለ ሲሆን ያው ከተፈናጠረ ስለሚያቃጥለን እንደዛ እንዳይሆን በጥንቃቄ ጨምሩ። ከዛ እንደዚህ የተወሰኑትን ከጨመርኩኝ በኋላ አገላብጠዋለሁ ማለት ነው። አልሞላሁትም እኔ ዘይቱን ወደ ላይ የሚፈናጠር ምናምን ስለመሰለኝ ማለት ነው። ስለዚህ ከላይ ያለውም እንዲበስል ማገላበጥ አለብኝ። መጀመሪያ የጨመርኳቸው ሁለቱ እንደምታያቸው ትንሽ ከለራቸው ከነዛ ለየት ብሏል፣ በስለዋል ማለት ነው በአንድ በኩል። በሌላ በኩል ስለሚቀራቸው አቆየዋለሁ ትንሽ። ከዛ እንደዚህ ሁሉም እኩል አንድ አይነት ሲሆንልኝ ቆንጆ ሆኖ ነው የበሰለልኝ እንደምፈልገው ነው አወጣዋለሁ ማለት ነው። ከዛ የሚቀጥሉትን ደግሞ በተራ ልክ እንደ ቅድሞ አድርጌ አበስላለሁ። ከበሰሉልኝ በኋላ ሳህን ላይ አድርጌ ደግሞ ምን እንደሚመስል አሳያችኋለሁ። እንግዲህ ይህንን በመሰለ ባማረ መልኩ አቅርቤዋለሁ። በጣም አሪፍና ቀላል ስራ ነው፣ አይታችሁታል። ጊዜ አይፈጅም፣ ብዙም ነገሮች አንጠቀምም ለመስራት። እዚህ ጋር አሁን መናገር የምፈልገው ነገር እኔ ቅድም ስሰራ መጠናቸውን አልተናገርኩም፣ የጨመርኳቸውን ነገሮች እንዲሁ በአይኔ ነው ሁሉንም ነገር የጨመርኩት። አብዛኞቻችን እንደዛ ነው የምንሰራው። እናንተም እንደ ቤተሰባችሁ መጠን ሁሉንም ነገር አቻችላችሁ ጨምሩና ሞክሩ ትላለው። ሞክራችሁት እንደምትወዱት ተስፋ አደርጋለሁ። እኔ እንግዲህ ለማባያ ብዬ ማዮኔዝ እና ሰላጣ ነው ያቀረብኩት። እንደምታዩት የጾም ምግብ እንደሆነ አውቃለሁ። የጾም
እኔ ዛለ ሌሎችም የምትፈልጓቸውን ነገሮች መጠቀም ትችላላችሁ። በተረፈ ቪዲዮን ከወደዳችሁት ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ በማድረግ አበረታቱኝ። ሰብስክራይብ አድርጋችሁ እያበረታታችሁ ይላላችሁ በጣም አመሰግናለሁ። ሰብስክራይብ ያላደረጋችሁ ደግሞ አድርጉና የቻናሌ ቤተሰብ እንሁን እላለሁ። በጣም አመሰግናለሁ። መልካም ጊዜ ይሁንላችሁ። ቻው።